ስሜ ዘነበሽ ቱሉ ባላለሁ የመጣሁት ከሃምቦ ሳይደርስ ወለታን አልፎ እጀሬ ከመትባል ከተማ ነው እግዚአብሔር ያደረገልኝ ወጀቡም ማውሎ ንፋሱም ቢበዛ ምስክርነቱ አልቀረ እግዚአብሔር መስራቱን አልተወም እግዚአብሔር ማድረጉን አልተወም እግዚአብሔር ያደረገልኝ ነገር የልጆቼን ነገር ይዤ ወደ ገስታውስ ገባው ልጆቼን አንደኛውም ተመርቆ ሁለት አመት ተቀምጦ ነበር አንደኛውም ደግሞ ህይወቱ በምን ውስጥ እንዳላላቀም ያደጉት በጌታ ቤት ነው ሁለት ሴቶች ልጆች አሉ እነሱን ጉዳይ ይዤ ወደ ገስታውስ ገባው እግዚአብሔር በስማቸው ጠራና ሳሙኤል የሥራ በር ከፍቼለታለሁ ይለኛል እግዚአብሔር አለኝ አሜን አልኩ ይሄ ተደርጎ ልጄ አዲስ አበባ ላይ የመብራት ሥራ እና የአየር መንገድ ሥራ መጥቶ ተወዳደረ መብራት አይላለፈ 800 ተማሪዎች ከሱ ጋር አለፉ ከዛ በኋላ ስልጣና ለአምስት ወር ወሰደና እንደ ክፍለ ሀገር ነው የሚበተኑት እንግዲህ ሲባል እነዚህ ልጆች አባቴ ያላቸውን ትልቅ ልጅ እሱ ነው አጠገቤ ያለው ከዛ በቃ ጌታ ይሄ ልጅም እናቴን ትቻለ ድም ክፍለ ሀገር ከሆነ ይላል እኔ በጌታ በኢየሱስ ስም ላንተ ቃል ወጥቶልሃል ክፍለ ሀገር አትሄድም አዲስ አበባ ነው የምትቀረው አልኩት ከስምንት መቶ ተማሪ መሐከላ አንደኛ ወጣና ዋናው ቢሮ ዘው አዲስ አበባ ቀረ አንደኛው ደግሞ ዮሐንስ አለ ስሙን ጠራ አው ልጄ ነው አልኩኝ ጫት እንዲሽሻ መጣጥ ያለበት አካባቢ ላይ አየዋለሁ አለ ይሄ ልጅ በትንሽነቱ ነው ከቤት ወጥቶ ወደ መናሃሪያ አካባቢ ሄዶ ተቀላቀለ ምንም ነገር ሳይያጣ ማለት ነው ያደገው በጥሩ ህይወት ነው ከዛ ግን እግዚአብሔር እንዲለኛል አለ አንዳቸው አይከተሉትም ከበውትንም አየዋለኝ እነት ነው እኔ እዛ ጋር ይገኛል ዮሐንስ ብዬ ሲሄድ ያሸሹታል እኔ ባለፍኩበት መንገድ ግን እግዚአብሔር ያልፋላምናለሁል ነበር አንዳቸው አይከተሉትም ማለ መንጃ ፍቃድ ይዤን የመጣሁት እዛ መንጃ ፍቃድ ላይ እጅ ጭኖ ጸለየ በነሐሴ ተጸልዮ መስከረም 10 ይሄ ልጅ ወጣና መከላከያን ተቀላቀለ ሁርሶ ማሰልጠኛ ሄዶ ሰልሲ ሰለጥን ሁለት አሰልጣኞች የደቡብ ሰዎች ወላይታዎች ናቸው እግዚአብሔር ይመስገን እነሱን አገኘና እኔም እኮ በጌታ ነበርኩኝ ህይወቴ ግን እንዲህ ነበር ይላቸዋል እዛ ምድረ በዳ ላይ ተንበርክኮ እንደገና ጌታን አገኘ ከዛ በሹፍርናው አዋሽ 40 መጣ ከአዋሽ 40 ሰልጥኖ ጦር ኃይሎች መጣ ተቀጠረና ወደ አፋር ከሄደ በኋላ ለአራት ቀን ስልኩ ሲዘጋብኝ ትንሹ ልጄ ዲናውል ይባላል ዲናውል ተነስ እስኪ ሆነ ቸርች እንሂድ በቃ ዮሐንስ ስልክ አይሰራም ብዬ ስለው እስኪ ለማንኛውም እጣን ሱ አልኳቸው እጣን እንደዚህ አርጌ እጣውን ሲያነሱ እስራኤል ዳንሳ የሚለው ወጣ እስራኤል ዳንሳ የሚለው ሲወጣ በቃና ዛ 22 ነው ምን ሄደው ጠያይቀንም ብንን እንሄዳለን እግዚአብሔር መንፈስ ይመራናል ብዬ ልጁን ይዤ ሄድኩ ቃል ሲሰበክም ስጦታም ሲደረግ ነበርኩኝ ከዛ በኋላ በቃ ሊመሽብን ይችላል አንተ ቀደመኝና ውጣኔ ቀስ ብዬ ልውጣ ብዬ ልክ ልወጣ በሩ ላይ ስደርስ አገልጋዩ ከኋላ ነካኝ ዞር ስል ነይ መድረክ ላይ ተባልኩ መድረኩ ላይ ሲሄድ እስኪ አንቺ በቦርሳሽ ያሽን ፎቶ አለኝ ፎቶውን አወጣው ያውልሽ አለ ዛሬ ባትመጪ ባይጸለይ ኖሮ አለኝ ዮሐንስ ሞተ ብለው ነጠላ ዘግዝቀው ወደ ቤት ሲመጡ አይቼ አለ እግዚአብሔር ግን ጣልቃ ገብቻለሁ አለኛል እግዚአብሔር ጣልቃ ገብቶ የኔን ቤት ያለፈ ኢየሱስ ጌታ ነው እግዚአብሔር እዚህ ቤት አለ እዛ ቤት ድንኳን የኔ ቤት ያልፋል እዛ ቤት ድንኳን እዛኛው ቀበሌ ድንኳን እዚኛው ቀበሌ ድንኳን አመስግኑልኝ እግዚአብሔር እኔ ድንቅ አረገልኝ እግዚአብሔር እወራረድበት ነበረ ብዙ ነገር ደርሶብኛል እዚህ ቸርች በመምጣቴ እውነት ካልተባረከ እኔ ነገር ከተበላሸ እውነት ነው ሐሰተኛ ነብይ ነው ባሉና ውቀሱኝ ግን እግዚአብሔር ሲሰራልኝ ካያችሁ እሱ እውነተኛ ነብይ መሆኑን በዚህ ታውቃላችሁ ምልክት ይሁንላችሁ ከቸርች አይደለም ከሀገር ብታሰጡኝ አልቀርም ብያለሁ እዛ አሁን በክብር የድጋሜው ጦርነት ጊዜ አሁን ዳር ልቤ ሙሉ ነው ልጄ ጀግና ነው ጎጃም ነው ያለው በስራው ላይ ነው ያለው ከትላንት ወደ ጸልዮ ተይት የነብይ ጋር ልሽሙ አለ አዋሳ ሄዳለሁ አላልሽሙ አለ
እንደውም አጠገቡ ከደረሽ ከተቻለሽ ብትደውይና ብታገናኘኝ ሁሉ ብሎ ይነበረ እንደገና ተመልሶ ሁለቱ ሴቶች ልጆችን ሩሃማ ሚስጥረ ብሎ ጠራና መልካም አድርጌላቸዋለሁ አለ ለካ ልጆቹ እርጉዝ ናቸው ነው ያላቀሙ ሁለቱም ልጆች በወር ከምናምን ልዩነት ሴት ልጅ ምን የሚመሳስሉ ሴቶች ወለዱ ሴቶቹ ልጆች ሁለት አመታቸው ነው አሁን ደግሞ ተመልሼ ደግሞ በነሐሴ ወር መጣሁ ጌታ በሚያቀው እነዚህ ምረዳኝ ሳይለም ከጎኔ 6000 ብር አካውንቴ ላይ አለች እኔ በዋሽ እግዚአብሔር አይዋሽም ከቤቴ ስነሳ ደው ሄነ ብዬ ይረዳኝ ይሁን በቃ ባይረዳኝም እንኳን እሱ ከጸለየልኝ ይሆንልኛል እሱ እግዚአብሔር ነብይ ነው ስለኔ ያውቃል ጌታ በቃ ብዬ ተነስቼ መጣሁ ስመጣ ጸለየልኝና ሂጂ በቃ አንቺ አብታሙኝ ብሎ ሸኘኝ አሜን ብዬ ገባሁ በነሐሴ ማለቀ ላይ ጸልዮልኝ ህዳር በህዳር 400 ሺህ ብር ወሰጂ እየተባልኩ እየተለመንኩ አሁን ቤት ሰርቻለሁ ሱቅ ሰርቻለሁ የቤት እቃዎች ተቀይረዋል ልጆቼ ተባርከዋል በቃ እንዴት ብዬ ልንገራችሁ አሁን ደግሞ እየመጡ ይጠይቁ ቤቱን እንኳን ስሰራ እግዚአብሔር ራሱን አናጺ ያዘጋይቶ የራሱን ገንበኛ ዘጋይቶ እንደ ሴት ስራ ሳይሆንብኝ ራሳቸው መርጠው ራሳቸው ተገዝተው ነው የተሰራው ቤቱና አሁን እየገረማቸው እየደነቃቸው ሲመጡ ያ ትላንትና ብዙ ነገር ስባልና ስቀኔ አልፈራ እኔ አልፈራ እኔ ምንም አልፈራ እኔ ከቸርች መባረር ለኔ ምንም ነው እኔ ስደት የለመድኩ ሰው ነኝ አልፈራም ዛሬም አልፈራም እና እናገራለሁ ምላሳችሁ ስለማያርፍ አምናችሁ ስለማትቀበሉ አልተባረካችሁም እኔ አሁን ጉዞ ልጀምር ነው ወደ ሐዋሳ እኔ አልፈራ ጉዞ ልጀምር ነው ወደ ሐዋሳ ወደ አባቴ ቤት ልሄድ ነው ይሄ ቤት ለኔ ከእግዚአብሔር በታች የእግዚአብሔር ነብይ በመንፈሱ ያቃል እህቶቼ ቤት አልሄድም እናቴ ጋር አልሄድም ያባቴ ቤት ነው ብዬ ሲደክመኝም ማርፈው እዚህ ነው ሲከፋኝም መጣው እዚህ ነው እግዚአብሔር ግን ምንም አላጎደለብኝ ከዛ ምትፈልጉ ከሆነ ላጸልይላችሁ ምታምኑ ከሆነ ካላመናችሁ ደግሞ እንደዛው መከራና ችግራችሁን ይዛችሁ ትቀመጣላችሁ ብዬ አንድ አገልጋይ እኔ ጋር መጥቶ ግንብ ሲሰራ ነበር እባክሽ እህቴ እኔም ተቸግሬያለሁ እኔም በስቃይ ውስጥ እኔም በመከራ ውስጥ ረጅም አመት በጌታ ቤት ተቀምጫለሁ ይሄንን የኔን ፎቶ በሞባይል ሻንስ ተሹ ሰጅና ጸልይልኛል እግዚአብሔር ይሄን ነገር ሁሉ አድርጎልኛል እግዚአብሔርን አመስግኑልኝ ዛሬ የኔ ቀን ነው ክብር ለናዝሬቱ ኢየሱስ ይሁን ምን ይባላል ከዚህ በላይ እስኪ አጠገበያ ምን ይባላል ስለ ጌታ ምን ይባላል በጣም የገረመኝ ነገር አባቴ እንደዚህ አለች ልጄ አለች በሱስ ውስጥ መሆኑን እኔ አላቅም አለች እኔ በጭራሽ አላውቅም አለች የእግዚአብሔር ሰው ከተናገረ በኋላ ነው ሱስ ውስጥ መኖርን እንኳን ያወቁታል ከዛ በኋላ ነው ከሱስ የወጣው ሱስ ውስጥ እንደሆነ አታውቅም አንተ ግን በመንፈስ ሱስ ውስጥ እንዳለ ያለበትን ቦታ ከና አድራሻው ነገር ይወጣል አል ስራ ተከፍቷል አል የሚገርመው ነገር እንደተናገርኩ መከላከያ ላይ ገባ እዛው እግዚአብሔር ስራ ይሰጣል እንዳል ስራ ሰጠው ሹፌር ሆነ ከዛ በኋላ አሁን ህይወቱ ተባረከ አደገኛ ጦርነትና ሰልፍ በነበረበት ጊዜ ፈርቼ መጣው ሞት አይሆንም አልክ እንደተናገርከው በሰፈር ላይ ብዙ ድንኳን ሲደቆን እኔ ቤት ላይ ግን ኢየሱስ ገባ አሜን እየብቻ አይደለም ተቸግሬ ነበር 6000 አካውንቴ ውስጥ የነበረ መጣው ይረዳኝ ይሁን ብዬ ነው የመጣሁት አንደኛ እርዳታ ፈልጌ ነው ሁለተኛ ይጸልያል ብዬ ነው የመጣሁት ግን ያው አንደኛው ሳይሆን ሁለተኛው ሆነ ሁለተኛው ተቀባይ ሳይሆን ሰጪ ያደረገኛለች ያበደረኝ ሰው ነበር ኢየሱስ ጌታ ነው ገንዘብ ያበደረኝ ሰው ነበር መለሰና እባክሽን እስኪ ያበደረ አግኝቼ ነው እንዳልኩ ትራንስፈር ማረኩለት በቃ ይሄው ነው ይሄው ነው እግዚአብሔር ስራ ይሄ ነው እሱ ሲመጣ ትላንትና ተበደረ ዛሬ ትላንት ላበደረኝ ሰውዬ ዛሬ ደግሞ እኔ አበዳሪ ሆኜ
አራ መጽሐፍ ቅዱስ ሲናገር እንደዚህ ይላል ራስ እንጂ ጅራት አንድ ሰው ብድግ ብሎ እኔ እበለጽጋለሁ አይልም ወይ ልናገር ወይ ልናገር ወይ እንደዚህ ይላልው የሚከራከሩ ይከራከሩ በዘይት ላይ ያላቾ ይከራከሩ ቅድም ብያቸዋለሁ ስምጠሪ ይላሉ አዎ አስተማሪ ራሱ ስሙ ራሱ ስምጠሪ ነው እኛው ግን ስምጠሪ አይባልም ነብይ ነው የሚባሉ ልዩነት አለው ስምጠሪና ነብይ መካከል ትልቅ ልዩነት አለ ስምጠሪ እስከ አባት እስከ አያት ይጠራል ነብይ ግን ምንጩን ይፈውሳል አተ ጀናንሳ እንደዚህ ልበል ልናገር ወይ ልናገር ወይ ስም ጠርቶ ከሞት የሚያስመልጥ ምንም ያልነበራትን ባለ በረከት የሚያደርግ ትላንት ተበዳሪ ዛሬ አበዳሪ የሚያደርግ አረ አንድ ሰው ጮ ኢየሱስ አይልም ወይ አረ ድገምና እስኪ ኢየሱስ ባል እስኪ ብርቅ ለገባው ነው ላልገባው ደግሞ ሞኝነት ነው ጠቢበነን ዕውቀት አለን የሚሉትን ዕውቀታቸውን ባዶ የሚያደርግ የኔ አባት ለዘላለም ስሙ ብሩክ ይሁን ትላንት ተበዳሪ 6000 ብር በአካውንቷ ለዛውም የሆነ ነገር ይሰጠኛል ብለ ሐዋርያው ጋር ስትመጣ ሐዋርያው ብር አልሰጣትም ወርቅ አልሰጣትም ግን እግዚአብሔር ድምጽ የሰማውን ተናገራት እግዚአብሔር እንደተናገረው እንደ አፉ ቃል አደረገላት አሜን ነው ወይ አጠገብ ያለው እንደዚህ በለው እግዚአብሔር ብቻ በለው ካንተ ጋር ይሁን እንጂ ተዋቸው ተዋቸው ስሙን ማወቅና ኃይሉን ማወቅ ይለያያል አጠገብ ያለው እንደዚህ በለው የጌታን ስም ማወቅና በለው የጌታን ኃይል ማወቅ በለው ይለያያል ዛሬ እንደዚህ ይላል የናንተ በር ይከፈታል አረ ይከፈታል አንድ ሰው እልልታ ጭብጨባ ለናዝሬቱ ኢየሱስ ሃሌሉያ እህ ከተማ ዋሳ ነው እንጂ እሷ ከዋሳ አይደለች ኢየስ ካርዛው አይደለች ከአምቦ አይደለች ከሩቁ ቦታ ነው ሐዋርያ ጳውሎስ ሁሉ ከአፉ የማይጠፋ ቦታ ዳማስቆ ነው ዳማስቆ ነው አዲስ አበባ ገዝተው እንዳለማቃለሁ ቸርችም አቃለሁ ግን የኔ ጉዳይ ሁሉ የሚያልቀው አዋሳ ነውና አለች አዋሳ የት ነው አገሬሽ እጀሬ የምትባለው ትንሽ ከተማ ናት አጋ ሄጃለሁ አንድ ቀን በዛ አልፈ ሄጃለሁ ኢየሱስ ጌታ ነው አሜን አንደርሶ አዋሳ ፒያሳ ሆኖ ራቀ ብሎ እዚህ አይመጣ አይመጣ አዋሳ ውስጥ ፒያሳ ሆኖ ሩቅ ነው ይላል እዚህ አዎ እሷ ግን ከጀሬ ነው አልከሰረች አሜን ኢዛቤት ለክሶና ኢዛቤት ዱንካና ኢዛቤት ዱንካና በኔ ቤት ብቻ ግን ሰላም ነው